በሽታ በጣም ነው ያማኝ ነበርና አዋሳ ሄጀ ገስታውስ ተባባይ ላይ አጸለኩት አንተ እጄን ይዘህ ጸለክልኝ ተፈወስኩ ባለቤቴ ደግሞ እግሯን ያማት ነበርና ለሷም አጸለኩት እግሯ እስከዛሬ ድረስ ሰላም ሆና ጤና ሆና ነው ያለች ሰላም ነው ለጌታ አለልታ ጭብጨባ ይሁንለት ኢየሱስ ጌታ ነው ኢየሱስ ጌታ ነው ለኔ ሆነልኝ ለእናንተም ይሁን በኢየሱስ እንዲሆን ፈልጋችሁ ለማየት ሳይሆን እንዲሆን ፈልጋችሁ ከመጣችሁ በኢየሱስም ይሁንላችሁ እኔ ሆነብኝ በጣም ይገርማቻል ወደ 11 አመት ሙሉ ወንድሜን አጥቼው ነበር እና ገሳውስ አዋሳ ገባው ገሳውስ ገብቼ ያለው ነቢ ብዙ ማላገለገለኝም ስለቤት ሰብ ትጨነቅ ያለሽ አለኝ እና ወንድምሽ ሙላቱ በህይወት አለ ይመጣል አለኝ ማመን አቃተኝ ብዙ ሰዎች አለ ይላሉ ግን መኖሩ ኢቭናፍ እንዲደውል ስናደርግ ራሱ በስልክ አያገኘንም ሚገርማችሁ በወሩ ወንድሜ መጣ ወንድሜ እንደገና ሲመጣ ልጅ ነበረው ከመጣ በኋላ እንደገና ስም ያለኝ እግዚአብሔር እነት ከሰራ ልጄን እንደገና ማየት ፈልጋለሁ አለ ከልጁ ጋር ራሱ ተለያይቶ ነበር በው እንደገና ባለ በሁለተኛ ወር አዋሳ ሄድኩኝ እንደገሳው ሳልገባው ዝም ብዬ በውስጤ ጥያቄ ስላለኝ አዋሪያውን እጁን ነው የጨበጥኩት እንደገና ወን የወንድሜ ልጅ ዳግም አገኘሁት እና እግዚአብሔር መልካም ነው መልካም ይሆንላችኋል ይሄ ለኔ ተልቅ ነው ቤተሰቦቼ በጌታ አይደሉም እኔ ነኝ በጌታ እና እስቲ አንቺ አምላክ ከሰራ እና ያለናሉ ሆኖ አጨብጭቡላት የጠፋው ቤተሰቦቼን አገኘው ይያለች ነው ስሜ መንገሸ መና ይባላል ከሁምቦ ጂሰስ ወንደርፉል አጥቢያ ነው የመጣሁት ለኔ ተደረገልኝ አዋሪያው ቃል አወጣልኝ ቃሉ ሰራ አሜን የኔ ጉዳይ ተወርቶ የሚያልቅ ነገር አይደለም ሲያገለግልም እጅግ በጣም ከባድ ነው ነገር ግን ቤቴ አይሸጥም አለ በጋዜጣ 3 ጊዜ ወጣ ቤቴ አይሸጥም አለ እግዚአብሔር ይመስገን ቤቴም አልተሸጠም እኔም በቤቴ እስካሁን ድረስ አለው በኮርና ጊዜውን ቦታ ላይ ሄዶ ቤቴ አይሸጥም አለ በቃ ቤቴ አይሸጥም አለ ይገርማቸዋል እንግዲህ ከፍተኛ ፍርድ ቤት ነው የወሰረው በሰበር ተወስኖ የመጣው ነው እንግዲህ የፍርድ ቤት ውሳኔ ታውቃላችሁ 2008 ላይ ነው የተወሰነው ነገር ግን ቤቴ አይሸጥም ብሎ ቃል አወጣልኝ ቃሉ በቃሉ መሰረት ቤቴም አልተሸጠም እኔም በቤቴ እስካሁን ድረስ አለው ለጌታ ለልታ ጭብጨባ እንሰማታ ሌላው ደግሞ አሁንም አዋሳ ገስታውስ ፕሮግራም ነበርና ሄጀ ነበር እዛ ያለው አዋሪው ከጉባኤው ውስጥ አነሳና ልብ ወርዶ አያለው ከሶዶ ከተማ መዘጋጃ ቤት ጋር ያለ ጉዳይ ምንድነው አለኝ ነገርኩት ስለዚህ ሁሉ ሰላም ይሆናል አለ በቃ ሰላም ሆነልኝ እኔ ሌላ ብዙ አልናገርም ነገሩ ብዙ ውስብስብ ያለ ነገር ነው ሁሉ ነገር ሰላም ይሆንልኝ ይሆንልኝ አለ እስካሁን ድረስ እግዚአብሔር ይመስገን ሰላም ሆነልኝ ለኔ ይሆንልኝ አዲስ አበባ ሄጄ ነው ከአሮጌ አራዳ ነው ምኖረው ከዚህ ሶዶ ልጄ በጣም በሚጥል በሽታ ተሰቃያለች ከትምህርት ቤት ሁሌ ተሸክማ ሰው ተሸክሞ ነው የሚያመጣው ሌሎች ልጆች ተምሮ ሲመጡ ልጄን ሰው ተሸክሞ ነው የሚያመጣው ደፍተሯን ሌላ ሰው ይዛል ብዙ ሰው ነው ተሸክመው ልጅ ሁሌ ትምህርት ቤት እንደዚህ ትሆናል ብሎ አስተማሪም እቺ ልጅ በቀኛ እናስተምርም በቃ ይሄ ምን አይነት በሽታ እንደሆነ ሰው ሁሉ የተማረረውን ፎቶዋን ይዤ አዲስ አበባ ደስታውስ ገባው ከእንግዲህ ምረት ሰላም ትሆናለች ስሟን ሁሉ ጠርቶ ምረት ከእንግዲህ ሰላም ትሆናለች አለ ልጄ እስካሁን ሰላም ናት ይጨበጨባል ለጌታ ክብር ክብር ለኢየሱስ ይሁን ስሜ በለጠ በርደሞ ይባላል የመጣው ኢየሱስ ድንቅ ስራ ለማቀበት እንደሳን ጂንካ ጥቢያ ነው ለኔ የሆነለ ነገር ምንድነው እግዚአብሔር ሰው ገስታውስ ገብቼ ሐዋርያ እስራኤል መዘጋጃ ጋር ለኔ ክስ ነበር መቶ ካሪ ብቻ ወስተህ ቤቴ ውስጥ ማለት ላንተ የሰጣው ይሄ ሁሉ ቦታ ያንተ አይደለም መቶ ካሪ ብቻ ወስተህ እሱንም 200 ሺህ ብር ትከፍላለህ በሊስት ወስተሃል ሲል ፍርድ ቤት የከስ ክስ እነን በጣም ሳጣደፍ እሱ ጋር መጣውና እሱ እንደዚህ አለ ያንተ ነገር ያንተ ነው አለ እሺ በተቀበልኩና ቦታው ምን አደረገ
በራሳችሁ ጊዜ እኔ ከዚህ ከአዋሳ ወደ የርኩ ያለ 40 ምንጭ ድር ደወለና ማዘጋጃ አቶ በለጤ ነው ያለ አው አልኩ ቦታ ያንተ ቦታ ስንት ካሬ ሜትር ነው 600 ነው 400 ካሬው 400 ህጋው ታረጋለ እዚ ሁለቱን በሊዝ ተወስተላለ አራ ኡነት ነው አልኩ አው በቃ የኔ ነገር ሆነ አልኩና ሲሄዳሞ ዝም ቢያልርኩም አፈር ዘግኘ ከዛ ግቡስ ይጀርኩ ግቡስ እንደዚህ እኔ አፈሩን ሲበተን እኔ ወንድም ነበረ ወንድም ምን አለ አፈር ለምን ትበተናል አለ አይ እኔ ምሰራ ስራ አለ አልኩ ከዛ አፈር ይሄም አፈር እኮ ነው አለ አይ አይደለም እኔ ሰምቼ ነው አልኩና አፈሩን በተንኩ ለኔ ብቻ አይደለም የሱ ጭምር የከለከለው ጭምር ህጋው ነው 600 ካሬ እኔ በህጋው ነታ በሊዝ አይደለም ወስጃለሁ ወንድም እንደዚህ ወስቷል ይሄ ብቻ አይደለም የሱ ድንቅ ስራ ለማቀበት ሰነ ሐዋርያ እስራኤል እኛ ጋር ኮንፈረንስ በደ ሳተላይ በጣም እኛ ጋር ችግር ነበር ነብይ ደነቀ ያውቃል በጣም ተቸግረን ባለው አሁን ስለ ቦታው ሁሉ ነገር ጨርሰን የጸለን እግዚአብሔር ሐዋርያ እስራኤል ብቻ እኛ ጋር ከገባ እንኳን እነን ሰው በዱላ በመታናስል ቀጥታ እሱ ሲሄድ እነን በዱላ እሱ ጋና ሲገባ ያጀበን ያለ በዱላ ተመትቼ በኮላሊት ኮላሊት ለኔ መጥቶ ነበር በድንጋ ሰዎች 6 ሆነ መጥቶ ነበር እሱና እድዲያ ነበር እሱ ጋር ወደ እሱ ያለው ቦታ ገባውና እንደዚህ ለኔ ይዘው ኮላሊትን ያዘና ሰው አርሰናል ማንቸስተር ጨውታ ያየ ሰው ይጓዳል አንተ እንደዚህ አይነት ለምን አትመጣም ሰላም ላንተ ይሁን አለ በጣም ሰላም ተፈውሻለሁ በዛ ምክንያት ጌታን አመሰግኑ ነጋ እግዚአብሔርን አመስግኑለት እኔ ሆነልኝ እግዚአብሔር አስመልጦኛል እናም ይሄ ምንድነው ይሆነልኝ ሐዋሳ ቤተክርስቲያን ሐዋርያው ቸርች ሄርኩኝ በጣም የሚገርማችሁ 15 አመት እንድታሰር ከዚህ በፊት መስክር ያለው የሚከሰኝ መንግስት ነው እኔን የሚከሰኝ ማለት ነው ምኖረው ለደቡብ ኦሞ ጂንካ ቅርብ ነው በቶ የምትባል ከተማ ነች እዛ ጋር በማላውቀው ሁኔታ ከንግድ ስራ ጋር ያው የታያዘ ስራ ሰራለሁኝ ያንን ህገወጥ ንግድ ነው ተብሎ እኔን ይከሱኛል ሲከሱኝ አለ አግባብ ነበር የከሰሱኝ ማለት ነው በብዙ ጭንቀት ውስጥ ነበርኩኝ ግራ ስገባኝ 21 ቀን ፖሊስ ጣቢያ ቆየሁኝ ከዛ በዋስ እንደተፈታው ጠፍቼ ቀጥታ ሐዋሳ ሄርኩኝ ሲሄድ በሚገርም ሁኔታ 2010 ላይ ሐዋርያው ውጪ ወጥቷል በቃ ሐዋርያው እስራኤል የረገጠበት ቤተክርስቲያን ነውና የሱ ቸርች ላይ መጥቼ አላፍርም ብዬ አፈር ነው ይየርኩት አፈር ይየርኩትና መንግስት የገዛው ጠበቃ አለ የራሱ ጠበቃ አለው እኔ በሰዓቱ ጠበቃም አልነበረኝም ፖሊስ በጣም ነው የሚያሳድደኝ በሰዓቱ አፈሩን ይየጄ እንዲህ በተንኩኝ ፍርድ ቤት ላይ ፍርድ ቤት ሲቆም ፍርድ ቤት ላይ አፈሩን በተንኩኝ ይየጄ በእምነት ማለት ነው እኔ አልታሰርም የሐዋርያው እስራኤል አምላክ እኔ እንድታሰር ለጠላት አሳልፎ አይሰጠኝም አልኩኝ ከዛ በኋላ ያክስ በተመሳሳይ ችሎት በሌላ ፍርድ ቤት እንድታይልኝ ውሳኔ ተወሰነልኝ ያም የተወሰነልኝ እንዴት ነው በትይዩ ፍርድ ቤት አቻ ፍርድ ቤት ላይ ማለት ነው ያለምንም ማስረጃ በብይም ብቻ ነፃ ወጣሁ እልልታ ጭብጨባ ለጌታ ክብር ይሁንለት tani achigalla masqaino gallasi arakiba nagada kiyamakada na usatera mecheta kishin tanai boko oike agis oike ne kushane to anne menti agis menti baka kei pesaketa saki tana aki meso ohida iona kutairik toki de ohida ka ona ko adane so hezu abi akasimada tanate tairas hega pesimada masqaino galdara orua peada hamusa peada orua pea masqaino peada orua peada hamusa sobas hamusa galaka baka hai ko itana wori di aisiagis yani arba gala gastawas ya gandesigin yas tokide oiddu asa gabe makina ara wottis wottidin nabia so tana gelchido sona ifidin denne kesu eza gandishi nabe israeligis hagan yasa gastawas ya gala gali didishi tana gelchido sona gelisin gelada pude takiano dandabek oiddu asa tokide hinni utisigis
utisin dasha neni utasha iha kidinina galagalogis yatini nabe osai anjo udimia mohannu gatana nuna galagali dinne nukan ishet osai madi ambir sheti dinne deyo biboy israel hana nagalenya ayotenegi ha mino nashalwana dita ne kase mino asagidi ki hagane amano shuga itadi gidi tana yanne yanne shugi tellinne zaitio yati tabola gusis keza toheta da yida tani oiddo se makina pe wotiti tokidi ega ogelisido tani katti gada hemeta da asfalti ebal acabchegollat legeta kibr badan bicabecbal ega bolla doktere adane sukare ne bolla desi italia do magis doktor ta sukare domi kegi anyo lo na ita ne kati mai dabasa sito kulaliti ahesi sito aibia ta siuga ahesi ne anne hati anne domi ko ne silo sukare ne bolla daru abi utisgi sukare ta bolla otena ta manio to sai to sukare ba kitina ya utopia tin ta ko ai kana sukare doktor yicabacaba le geta kubr kana sukare na anto ka galle de bochana haga bi sintan tani isworti otana wotana gupana tani tosa wosana tani sukari atali ekike gada gada sopeyas ya to sape haga iga gala galin woseta da bosa pe hanno gatana ai bi kasakena tosa itana patia gizbaka yella mi yesus christos getano